በሀገራችን በከፍተኛ ድምቀት ከሚከበሩ በዓላት መካከል የጥምቀት በዓል አንዱ ነው። የጥምቀትን በዓል ከሌሎች ለየት የሚያደርጉት የተለያዩ ሃይማኖታዊ ስርዓቶች አሉት። የጎዳና ላይ ሃይማኖታዊ ክብረ በዓል የሆነው ጥምቀት ከዋዜማው ከተራ ጀምሮ እስከ በዓለ ጥምቀቱ ድረስ የተለያዩ መዝሙሮች ይቀርቡበታል። እነዚህን መዝሙሮች ቀደም ብሎ በማዘጋጀትና በዕለቱን በማቅረብ ለበዓሉ ከፍተኛ ድምቀት አስተዋጽኦ የሚያደርጉ ከየቤተ ክርስቲያኑ የተወጣጡ የየደብሩ ሰንበት ተማሪዎች ናቸው። ሰንበት ተማሪዎቹ ከበዓሉ ቀደም ብለው የተለያዩ ዝግጅቶችን ያደርጋሉ። በዚህ ገዳም ከበሮ አይመታም። የገዳሙም ታቦት ለጥምቀት ወደ ጃንሜዳም አይሄድም። እዚህም ራሱ እየወጣ ያለው ከቅርብ ጊዜ ነው። ከ1880 ዓመተ ምህረት አጋማሽ በኋላ ነው እንጂ የቃል ኪዳኑም ታቦት ከመንበሩም አይነሳም ነበርና ይሄ ስርዓት ስላበጁለት የዚህ የምስካየ ኅዙናን ገዳም ወደ ጥምቀተ ባህሩ ወደ ጃንሜዳ ሄዳ አይሄድም ማለት ነው። ይህም ቢሆን ግን ሰንበት ትምህርት ቤቱ ሌሎች በዙሪያችን ካሉት አድባራት ጋር ያሉትን ሰንበት ትምህርት ቤት መዘምራን እያጀበ ጃንሜዳ ድረስ በመሄድ በዓሉን ያከብራል ማለት ነው። በአስር ከተራን እናከብራለን። ከተራ ምንድን ነው? ታቦተ ሕጉ ከመንበረ ተነስቶ ወደ ጥምቀተ ባህሩ የምናደርገው ጉዞ ነው። በዛን ቀን የምንዘምራቸው ዝማሪዎች ለዕለቱ የተመረጡ የተዘጋጁ ዝማሪዎች ይኖራሉ ማለት ነው። ለምሳሌ ብጠቅስልህ ሆረ ኢየሱስ እምገሊላ ሀበ ዮሐንስ። ይህ ማለት ምን ማለት ነው? ኢየሱስ ወደ ከገሊላ ወደ ዮርዳኖስ በዮሐንስ ሊጠመቅ ሄደ ብለን መዝሙራችንን በዚህ መልኩ እንዘምራለን። ታቦቶቻቸውን ይዘው ወደ ጃንሜዳ ከሚወጡ የ11 ቤተ ክርስቲያን ሰንበት ተማሪዎች ውስጥ የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን፣ ደብረ ፍስሐ መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን እንዲሁም ምንም እንኳን የደብሩ ታቦት ባይወጣም በአቅራቢያ ያሉትን በማጀብ የሚወጡት የምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ሰንበት ተማሪዎች ዕለቱን ያደምቁታል። ሰንበት ተማሪዎቹ ጊዜያቸውን በሰንበት ትምህርት ቤቱ አገልግሎት ላይ በመዋላቸውና ታቦቱን ለማጀብ በመብቃታቸው የሚሰማቸውን ስሜት ይናገራሉ። በተለይ የጥምቀት በዓል ለእኛ በጣም የተለየ ነው። ማለት የከተራ ዕለትም ጠዋት ከሰዓት 9 ሰዓት ነው የምንወጣው። የቃና ዕለትም ሚካኤልን ይዘን ስንመጣ ለእኛ ፀሐይ ነው ያለው። ሙሉ ቀን ነው፣ ህዝቡ በጣም ብዙ ነው። ሌሎች ታቦታቶች ስለሚገቡ ወደ ደብራቸው የእኛ ደብር አድሮ ነው በንጋታው የሚነሳውና በጣም ህዝቡ ብዙ ነው፣ እጅግ በጣም ማለት ነው። ወጣቱ ብዙ ነው፣ አባሉም ብዙ ነው። በጣም ደስ የሚል ስሜት ነው ያለው የጥምቀት በዓል። አሁን ይሄ ስሜቱን ለመናገር በጣም ከባድ ነው። አንደኛ መመረጥ ነው፣ ታቦታትን ማጀብ፣
በዚህ በታላቅ በዓል ላይ መገኘት ታላቅ ነገር ነውና መታደል ነው ብዬ ነው የማስበው። እንደ ሽልማት ነው። ብዙዎች አሉ ማለት ይህንን ቦታ ያላዩ ችለውም ሳይችሉም ከሀገርም ወጥተው ያሉ ወንድሞቻችንና እህቶቻችን አሉ፣ ይህንን የሚናፍቁ አሉ። እኛ ግን ተመርጠን እግዚአብሔር አድሎ ለዚህ ክብር ስለበቃን እኔ በቃ ትልቅ ስሜት ነው የሚሰማኝ። ከዛም ባለፈ በስነ ምግባርም የታነጹ ይሆኑ ዘንድ በብዙ እንደረዳቸው እንዲሁም ወላጆች ልጆቻቸውን በሃይማኖታዊ ህግና ስርዓት ቢያሳድጉ መልካም መሆኑን ገልጸው በአሁኑ ጊዜ የሚታየው የስነ ምግባር ጉድለት በዚሁ መንገድ ሊፈታ ይችል እንደነበር አስረድተዋል። ሰንበት ተማሪ መሆን ማለት ህይወት ነው፣ አንድ የህይወት አካል ነው ማለት የምንኖርበት ኑሯችን ነው። የሰንበት ተማሪ መሆን በቤተ ክርስቲያን ማደግ ነው፣ በቤተ ክርስቲያን ስር መኖር ነው፣ ማንነት ማወቅ ነው፣ ራስን ፈልጎ ማወቅ ነው። በሰንበት ትምህርት ቤት መኖር ደግሞ በህይወታችን ውስጥ ትልቅ አስተዋጽኦ አለው። እንዴት እንኖራለን፣ እንዴት እናድጋለን፣ ኑሯችን፣ አመጋገባችን፣ አስተዳደጋችን፣ ስነ ስርዓታችን ሁሉ በቤተ ክርስቲያን ስር ይሆናል ማለት ነው። ስለዚህ ይሄ ሁሉ ጥቅም የቤተ ክርስቲያን ስር መሰረታችን ከሆነ የቤተ ክርስቲያን ልጆች እንደመሆናችን መጠን ያው የቤተ ክርስቲያንን ስርዓት ይዘን እናድጋለን። ስለዚህ ያ ለእኔ በጣም ጥቅሜ ነው። የተጠቀምኩበት ነገር በቤተ ክርስቲያን ስር መኖሬ የህይወቴ ኑሮዬ ነው ብዬ ነው ማስበው። የጥምቀት በዓል ስነ ስርዓት በማይዳሰስ የዓለም ቅርስነት መመዝገቡ ለሀገራችን ከፍተኛ ጥቅም እንደሚያስገኝ በዚህም የተሰማቸውን ደስታ ገልጸዋል። የጥምቀት በዓላችን በዩኔስኮ ተመዝግቧል። ይሄ ለቤተ ክርስቲያን ብቻ ሳይሆን ለሀገራችንም ትልቅ ነው። ስለዚህ ይሄንን በዓል በማስመልከት ዘንድሮ በጣም በልዩ በደመቀ መንፈሳዊ ሁኔታ እንደምታከብር ቤተክርስቲያናችንም እየተናገረች ነው። እኛም የዚህ ደስታ ተካፋዮች መሆናችን ደስ ብሎናል። ምእመኑም በጣም ደስ ሊለው ይገባል። ቤተክርስቲያናችን የሀገር ቅርስ መሆኗን የበለጠ እያሳየን ይሄድንበት ወቅት ስለሆነ በዚህ አጋጣሚ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ብቻ ሳይሆን በአጠቃላይ ለኢትዮጵያ ሕዝብ እንኳን ደስ አላችሁ ለማለት ፈልጋለሁ። በዓሉም የሰላም የፍቅር የአንድነት በዓል እንዲሆን እንመኛለን። ሁላችሁም የኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላምና በጤና አደረሳችሁ። Yeah.